إثيوبيا بالبيت سلونة تبت سل بربرا ودب بزوج يمايا قاتشو أسكرامي أونتاوج. سلام سلام ديتا كبراتشو يهولو ديلي بيت سابوشاشن اندامن قوياتشولن سلام تاشن بيالا شبت يدرسلن ايال زارين با عدس مراجع تملسا متنال بزاري زيج تاشن ايتيوبيا بالا بيت سلونة شبت سلا بربرا ودب بزوش يمايو قاتشو اسكرامي اونتاوشن يزنلاشو متنال بقوي تاشنم ايتيوبيا بقرب بالا بيتيون شبت يبربرا ودب منياهل رزمت اندالو ودبو ييتا كوابين دمجين بودبو سوماليا من ست تتقمبت እንደነበረ ከዚን በፊት ወደቡን እነማን ሀገራት ሲያስተዳድሩት እንደነበርና ስለ በርበራ ወደብ የተለያዩ መረጃዎችን ጨምሮ ስለ ሶማሊላንድ የተለያዩ የማይታወቁና የማይታመኑ አስደናቂ መረጃዎችን የምንነግራችሁናል እስከ ፍጻሜው አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው ይላል ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ ከሰሞኑ ሀገራችን ኢትዮጵያ የወደብ ባለቤት መሆኗን ተከትሎ በርካቶች ደስታቸውን እየገለጹ ሲሆን እንዲሁም ደግሞ በተቃራኒው ሌሎች ጎረቤት ሀገራት ይህን በመቃወም ከሶማሊያ ጎን መሆናቸውን በተለያዩ ድጋፎች እየገለጹ ይገኛሉ። ይህ በእንዲህ እንዳለም ኢትዮጵያ የባህር በር ለማግኘት ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት ኢትዮጵያ በአለም ገበያ ውስጥ ያላትን የንግድ ትስስር የሚያጠናክር ሲሆን እንዲሁም ይወደብ ሀገራችን ለወደብ ኪራይ የምታወጣውን በቢሊዮን ዶላር የሚቆጠር ገንዘብ የሚያስቀርም ነው። በኢትዮጵያ የባርበር አለመኖር በሀገሪቱ የገቢና የወጪ ንግድ እንዲሁም ሀገሪቱ በአለምና በቀጠናዊ የንግድ እንቅስቃሴ ላይ አሉታዊ ጫና ሲያሳድር መቆየቱ የሚታወስ ሲሆን ይህ የመግባቢያ ስምምነት ይህን ችግር የሚቀርፍና የኢትዮጵያን ዓለም አቀፍ ንግድ ተሳትፎ የሚያጠናክር ነው። ይህም ሀገራዊ የንግድ መጠንና አጠቃላይ የኢኮኖሚ እድገት ላይ አውንታዊ አስተዋጽኦ የሚያሳድር ሲሆን ስምምነቱ የወጪና የገቢ ንግድን በማቀላጠፍ ረገድ ከፍተኛ ሚና ይኖረዋል። ታዳኛም ከዚሁ ጋራ በተያያዘ በዛሬ ዝግጅታችን የምናስቃኛችሁ ኢትዮጵያ ባለቤት ስለሆነችበት ስለዚህ በርበራ ወደብ ብዙዎች የማያውቋቸው አስገራሚ እውነታዎችን የምንመለከት ይሆናል። አብራችሁን ቆዩ። በቅድሚያ ላይ ግን ስለ በርበራ ወደብ ከማንሳታችን በፊት ኢትዮጵያ ሀገራችን የዚህ ወደብ ባለቤት እንድትሆን ስለተስማማችሁ ሀገር ስለ ሶማሊላንድ ጥቂትን በላችሁ። ሶማሊላንድ በፈረንጆቹ 1991 ከሶማሊያ መነጠሏን በታወጅም ዓለም አቀፉ ማህበረሰብ እንደ ሀገር እውቅና ሳይሰጣት አመታት ተቆጥረዋል። ሶማሊላንድ የሶማሌ ወታደራዊ መሪ ዚያድ ባሬ ከስልጣን በተወገደ ማግስት ከሶማሊያ ተነጥላ ነጻ ሀገር መሆኗን አውጃለች። ዚያድ ባሬ ኢሳቅ በተሰኘው የሶማሊላንድ ጎሳ አባላት ላይ በተከተለው ፖሊሲ ለውድቀቱ አንዱ ምክንያት ተደርጎ ይወሰዳል። ከ1987 እስከ 1989 ባሉት 3 አመታት ብቻም ከ100,000 በላይ የኢሳቅ ጎሳ አባላት መገደላቸውን መረጃዎች ያሳያሉ። በዚህም በ1991 ከሶማሊያ መገንጠሏን በታወጅም ሞቃዲሾ ሆነ ሌሎች ሀገራት እንደ ነጻ ሀገር እውቅና አልሰጧትም። ዓለም አቀፉ ማህበረሰብ እውቅና ባይሰጧትም ሉዓላዊ ሀገር የሚያሰኙ ተግባራትን መፈጸም ከጀመረች 3 አስርተ አመታትን አስቆጥራለች። በዚህም ከተለያዩ ሀገራት ጋር ዲፕሎማሲያዊ ግንኙነት ለመመስረት ጥረት እንደምታደርግ የሚታወቅ ሲሆን በአሜሪካ፣ በብሪታንያ፣ በአረብ ኤምሬትስና በታይዋን ጉዳይ ማስፈጸሚያ ቢሮዎች እንዳሏትም ይታወቃል። በተለያየ ጊዜም ሀገሪቱ ኢትዮጵያን ጨምሮ ከበርካታ ሀገራት ጋር ዲፕሎማሲያዊና የልማት ትብብር አለኝ የራሴን የጸጥታ ኃይል አደራጅ ቼ የባር ኃይል ጭምር ሰላምና ደህንነትን ያረጋግጥኩ እገኛለሁ በሚልም የሀገርነት እውቅና እንዲሰጣት ስትወተውት ይደመጣል። የሶማሊላንድ ዋና ከተማ ሃርጌሳ የምትባል ሲሆን የሀገሪቱ ስፋት 177000 ስኩዌር ኪሎ ሜትር እንደሆነና የህዝቧ ብዛት 5.7 ሚሊዮን እንደሆነ ይነገራል። በሶማሊላንድ በስፋት ከሚነገሩ ቋንቋዎች መካከል ሶማሊ፣ አረብኛና እንግሊዘኛ ዋናዎቹ ናቸው። የሶማሊላንድ ጠቅላይ ሚኒስትር ሙሴቢ አብዲ በህዳር ወር 2017 በተካሄደ ምርጫ አሸንፈው አህመድ ሲላኑን ተክተዋል።
ከሰሞኑ በወደቡ ዙሪያ ከኢትዮጵያ ጋር የደረሰችው ስምምነት የሩብ ክፍለ ዘመን ጥራቷ ፍሬ ማፍራት መጀመሩን ያሳያል ተብሏል። በዚህም ሶማሊላንድ ለኢትዮጵያ በሊዝ ወደብና የጦር ስፍራ ስታከራይ ከኢትዮጵያ በመትኩ የሀገርነት ዕውቅናን እንደምታገኝም መገለጹ ይታወሳል። ስለ ሶማሊላንድ ይህን ያክል ካልናችሁ አሁን ደግሞ ስለ አስገራሚውና አስደናቂው በርበራ ወደብ እንንገራችሁ። በርበራ በኤደን ባህረ ሰላጤ ላይ የምትገኝ በሰሜን ምዕራብ ሶማሊያ የምትገኝ የወደብ ከተማ ስትሆን ይህ ወደብ እንደ ባቴላ ያሉ ታዋቂ የአካባቢ የባህር ዳርቻዎች ከተማዋን የባህር ዳርቻ ከተማ የሚል ቅጽል ስም ሰጥተዋታል። የበርበራ ወደብ 400 ኪሎ ሜትር ርዝመት ያለው የአየር ጠባዩ ሞቃታማ ሲሆን ወደቡ የሶማሊላንድ ሲያሂል ክልል ዋና ከተማና የሀገሪቱ ዋና የባህር ወደብ ነው። በግንቦት 2016 የሶማሊላንድ መንግስት የበርበራ ወደብን ለማልማትና ለማስተዳደር ከዲፕ ወርልድ ጋራ የ442 ሚሊዮን አሜሪካ ዶላር ስምምነት የ30 አመት ስምምነት ተፈራርሞም ነበር። ይህ ስምምነት እስካሁን የተፈረመ ትልቁ የውጭ ቀጥተኛ ኢንቨስትመንት ስምምነት ሲሆን የሶማሊ ሶማሊላንድ ኢኮኖሚን የመቀየር አቅም አለው። የበርበራ ወደብ በታሪክ ለሶማሊያ ማዕከላዊ መንግስት የባህር ኃይል ዋና ጣቢያ ሆኖ አገልግሏል። እንደ አውሮፓውያን አቆጣጠር በ1962 በሶማሊያ ሪፐብሊክና በሶቪየት ዩኒየን መካከል የተደረገውን ስምምነት ተከትሎ የወደቡ መገልገያዎች ተሻሽሎ በሶቪየት ተደግፈዋል። የሶማሊያ ባለስልጣናት ከአሜሪካ መንግስት ጋር ያላቸውን ግንኙነት ካጠናከሩ በኋላም ለአሜሪካ ወታደራዊ አገልግሎት እንዲስፋፋ ተደርጓል። በጁላይ 2013 የበርበራ ወደብ በአዲስ መልኩ ዘመናዊነትን ጠብቆ የተገነባ ሲሆን የግንባታው ፕሮጀክት ከሶማሊያ የንግድ አጋሮች ጋር በጋራ የለማ ነበር። በመቀጠልም እንደ አውሮፓውያን አቆጣጠር ማርች 1 2018 ኢትዮጵያ ከዲፒ ወርልድና ከሶማሊላንድ ወደብ ባለስልጣናት ጋር የተደረገውን ስምምነት ተከትሎ ከፍተኛ ባለድርሻ ሆናም ነበር። ዲፒ ወርልድ በፕሮጀክቱ 51%፣ ሶማሊላንድ 30% እና ኢትዮጵያ ደግሞ ቀሪውን 19% ድርሻ ይዛም ነበር። አሁን ላይም የስምምነቱ አካል የሆነው የኢትዮጵያ መንግስት የበርበራ ኮሪደርን በዓለም ፈጣን እድገት እያስመዘገቡ ካሉ ሀገራት ተርታ ለመሰለፍ ለውስጥ ሀገር የንግድ መተላለፊያ መንገድ ለማድረግ በመሰረተ ልማት አውታሮች ላይ ኢንቨስት ያደርጋል። ስምምነቱ በተባበሩት አረብ ኤምሬትስ መንግስትና በሶማሊላንድ አስተዳደር መካከል በተደረገው ትልቅ የመንግስት ለመንግስት የመግባቢያ ስምምነት አካል ሲሆን ስትራቴጂያዊ ግንኙነታቸውን የበለጠ ለማጠናከር ነው። ውድ የቻናላችን ተከታታዮቻችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማል ብለን አሰብናቸው መረጃዎች ይዘላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሁሉ ሰላማችሁ ይብዛልን።